ሰላም ሰላም በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘን ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ሰሞኑን በሶሻል ሚዲያ ላይ በጣም በሚገርም ሁኔታ የሚገርም ቻሌንጅ ነበር። በወገኖቻችን የተቸገሩ ሰዎችን ለመርዳት በወሎ በአፋር በተለያዩ ቦታ የተቸገሩ ወገኖቻችን፣ እናቶቻችን፣ ወንድሞቻችን፣ እርጉዞች፣ እናቶች፣ በጣም ብዙ ሰዎች፣ አዛውንቶች ተቸግረዋልና እየተራቡ ነው ተብሎ በዛ ምክንያት እንግዲህ ቻሌንጅ ተጀምሮ ነበር ሶሻል ሚዲያ ላይ በፌስቡክ፣ በኢንስታግራም እንደዚሁም በዩቲዩብ ላይ ቻሌንጅ ተጀምሮ ነበር። በጣም በሚገርም ሁኔታ በጣም ብዙ ኢትዮጵያኖች በስፋት የተሳተፉበት፣ በጣም ትልልቅ አርቲስቶች፣ በጣም ሀብታሞች፣ በጣም ብዙ ትልልቅ ድርጅት ያላቸው፣ በጣም ትልልቅ ሰዎች ሳይቀር ከትንንሽ እስከ ትልልቅ ድረስ በመላው ዓለም ያሉ ኢትዮጵያኖች በዚህ ቻሌንጅ ላይ በተለይ በፌስቡክ ላይ በስፋት እየተሳተፉበት በጣም ደስ የሚል ኢትዮጵያዊነትን፣ መረዳዳትን ያየንበት ደስ የሚል ሳምንት ነበር የባለፈው ሳምንት። እንግዲህ በዚህ ቻሌንጅ ላይ በጣም ብዙ ሰዎች በጣም በሚገርም ሁኔታ ብዙ ብር ሰጥተዋል። ደስ ይላል። ለወገናችን እኛ እያለን አይራቡም ብለው፣ እኛ እያለን በረሃብ አይሞቱም ብለው ሁሉም የሚችለውን ነገር በቻለንጅ በጣም እየተረባረቡ ነበረ። ይሄ ነገር በጣም ደስ ይላል። እኛም ደግሞ በዩቲዩብ ቻናላችን ላይ እንደ ቤተሰብ የኔ ቻናል ዳኒ ሀበሻ እና የባለቤቴም ሳራ ኢትዮ መረጃ ቻናል ላይ እንደገና ደግሞ በኔ ፌስቡክ ቻናል ላይ ዳኒ ሀበሻ የሚል ፌስቡክ ፔጅ አለኝ። በዛ ፔጅ ላይም ፎቶ ለጥፈን እንደ ቤተሰብ ቻሌንጁን ተቀላቅለን ነበረ። ስለዚህ በዛ ቻሌንጅ ላይ ቃል የገባ ነው በእያንዳንዱ ኮመንት 10 ብር ልንሰጥ በዳኒ ሀበሻም በሳራ ኢትዮ መረጃ ቲዩብ፣ በሁለቱም ቲዩብ በኮመንት 10 ብር፣ በላይክ 10 ብር ልንሰጥ እና በሼር ደግሞ ከሆነ 100 ብር ልንሰጥ ቃል ገብተን ነበረ። በዛ ቃላችን መሰረት አስገብተናል ማለት ነው። እንግዲህ ፌስቡክ ላይ ደግሞ የገባነው ቃል በሼር 10 ብር፣ በላይክ 5 ብር እና በኮመንት 5 ብር ነበር የገባ ነው። በዚህ በገባነው ቃል መሰረት እንግዲህ ከዳኒ ሀበሻ ዩቲዩብ ላይ 18 ሰው ኮመንት አድርጎልኛል። 34 ሰው ላይክ አድርጎ አንድ ሰው ዲስላይክ አድርጓል። እኔ እንደ 35 አድርጌ አንድ ላይ ላይኩንም ዲስላይኩንም አድርጌ እንደ 35 አድርጌ ወስጄዋለሁ። 10 ሰው ደግሞ ሼር አድርጎልኛል። ስለዚህ በእኔ በዳኒ ሀበሻ ቲዩብ ላይ 18 ሰው ኮመንት ስላደረገ በ10 ብር ነው በኮመንት ብያለሁ፣ 180 ብር ነው። በ10 ሼር ደግሞ በ100 ብር 1000 ብር፣ በ35 ደግሞ ላይክ እና ዲስላይክ አንድ ላይ ተደምሮ 35 አለ። በ10 350 አንድ ላይ በዳኒ ሀበሻ ቲዩብ 1580 ብር ሰርታችኋል። እናንተ ናችሁ እንግዲህ ይህንን ተረባርባችሁ ሼር እና ኮመንት አንድ ላይክ ስላደረጋችሁ በዳኒ ሀበሻ ቲዩብ ላይ የተሳተፋችሁ ሁሉ፣ በተለይ ሼሩም ጥሩ ስለነበረ ሼር ያደረጋችሁ ዘይነብ እንድሪስ፣ ጥሩ ኢትዮጵያ ቲዩብ፣ አልቲጂ ቢዩቲ፣ ብሌን ባላገሯ፣ ሳራ ኢትዮጵያን ፉድ፣ ሳራ ኢትዮ መረጃ፣ ማራኪዬ፣ አስራተ ማርያም፣ ደስታ ከረሚላ፣ የሰፈር ልጅ፣ ሰአድ ቲዩብ ሼር አድርገዋል። 10 ሰው ማለት ነው። እንግዲህ በዚህ በ10 ሰው 100 ብር አስገብተን 1000 ብር ተሰርቷል ማለት ነው። ኮመንት ያደረጉ 18 180 ብር፣ 35 ደግሞ ላይክ አለ 350 ብር፣ 1580 ብር ተሰርቷል። በሳራ ኢትዮ መረጃ ደግሞ ሼር ያደረጉ ሰዎች 4 ናቸው። 4 ሲባዛ በ100 400 ብር። ኮመንት ደግሞ 4 ሰው ነበረ ያደረገው። እንግዲህ ለሁለት ቀን ነበር ቀኑን የሰጠ ነው። 40 ብር፣ ላይክ 17 170 ብር።
አንድ ላይ በሳራ ኢትዮ መረጃ ደግሞ 610 ብር ተሰርቷል። ፌስቡክ ፔጅ ላይ ደግሞ ሼር 4 ሰው ነበር ሼር ያደረገልኝ 10 ብር በሼር ስላልን 40 ብር፣ ላይክ 13 ሰው አድርጎ ነበር 65 ብር፣ ኮሜንት ደግሞ 9 ሰው ነበር የሰጠው 9 ጊዜ 5 45 አንድ ላይ 150 ብር ተሰርቷል። በአጠቃላይ በቻሌንጅ በገባነው መሰረት 2340 ብር እናንተ ሰርታችኋል ማለት ነው። እናንተ ቤተሰቦች ተሳትፋችሁ ላይክ ሼር ኮሜንት አድርጋችሁ ለወገኖቻችን ለተቸገሩ እንዲደርሳቸው ትንሽ ነገር ብትሆንም እንድትጠቅማቸው ተብሎ 2340 ብር በእናንተ ጥረት እየተገኘ ብር ነው ማለት ነው። ነገር ግን እኛ ግን ከዚህ በላይ ኮመንትም የሚያደርግ ሼርም የሚያደርግ ምክንያቱም ለተቸገሩ ሰዎች ለመርዳት ስለሆነ ብዙ ሰው ሼር ያደርጋል፣ ብዙ ሰው ኮመንት ያደርጋል፣ ብዙ ሰው ወገኖቹን ለመርዳት በሚችለው ሁሉ ይጥራል ብለን ስላሰብን ከዚህ በላይ ገምተን ነበረ። ስለዚህ መጀመሪያ ያሰብነውን ብር ማስገባት አለብን ብለን ስላሰብን ከዚህ ከቻለንጁ የተገኘው 2340 ብር ቢሆንም እኛ ጨምረን ከሳርዬ ጋር ተመካክረን አንድ ላይ 10,000 ብር አስገብተናል ማለት ነው ለወገኖቻችን። ስለዚህ ለተሳተፋችሁ ሁሉ በጣም እናመሰግናለን። 10,000 ብር ዋናው ነገር ሁሉም ሰው እንደዚህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው ሁላችንም በጣም የተረባረብንበት ብዙ ሰው የተሳተፈበት ከትልልቅ አርቲስቶች እስከታች ድረስ ያለ ሰው ማንም ሰው ሳይቀር የተሳተፈበት ነው እና በጣም ብዙ በሚሊየን የሚቆጠር ገንዘብ ተሰብስቧል በዚህ ቻለንጅ እስካሁን። ወደፊትም ገና ሌሎችም የሚደመሩ የሚጨመሩ ብሮች ይኖራሉ። ቀላል አይደለም። በረሃብ ምክንያት ሊሞቱ የነበሩ ሰዎችን ለማዳን እኛ እንደ ምክንያት መሆናችን ቀላል ነገር ስላልሆነ ሁላችንም ይሄ ነገር በጣም ደስ የሚል ነገር ስለሆነ ለራሳችን እኔ አጨብጭቤያለሁ። በቃ ኢትዮጵያዊነት በጣም ደምቆ ያየሁበት ነው። በጣም ደስ ብሎኛል። አንዳንድ ሰዎች በተለይ እኔ እንደ ምሳሌ ለመጥቀስ እችላለሁ፣ እነ አሽሩካ፣ እነ ያያ ዘለደታ፣ እነ ተሙ፣ ሌሎችም በጣም ብዙ ሰዎች ቀን ከሌሊት ደከመኝ ሰለቸኝ ሳይሉ በዚህ ቻለንጅ ላይ በጣም ጠንክረው ሲሰሩ ነበረ። ለወገኖቻቸው ለተቸገሩ ሰዎች ለመድረስ ትልቅ በጣም ደስ የሚል ነገር ነው። ኢትዮጵያዊነት እንደዚህ ሲሆን ነው ደስ የሚለው። ሶሻል ሚዲያን በእንደዚህ በጥሩ ነገር እርስ በርሳችን ከምንበላላ ከእርስ በርሳችን መጥፎ ነገር ከምንደራረግ በእንደዚህ በጥሩ ነገር ሶሻል ሚዲያን እንደዚህ ደስ በሚል ሁኔታ አልፏልና በጣም የተመቸኝ ደስ የሚል ሳምንት ነበር። ቤተሰቦቻችን እኔ ተመችቶኛል። እናንተ ደግሞ ቻለንጁ የተመቸው ያልተመቸውም ካለ ለምን እንዳልተመቸው ምናልባት አንዳንድ ሰዎች እኔ ኮመንት ላይ ካየሁት ዝም ብላችሁ አትሰጡም ወይ ምናምን የሚል ኮመንት አለ። እኔ ግን ብዙ ሰዎች እንዲነሳሱ ብዙ ሰዎች ወደዚህ ነገር ውስጥ ገብተው የተቸገሩ ሰዎች ጋር ብዙ ብር እንዲደርስ ብዙ ሰዎች እንዲሰጡ ያደረገ ጥሩ እንትን ነው ብዬ ነው ያሰብኩት። እና አንዳንድ ሰዎች ለምን ዝም ብላችሁ አትሰጡም ያላችሁ ሰዎች አላችሁ። ነገር ግን ይሄ ቻለንጁ ብዙ ሰዎችን ያነቃቃ ብዙ ሰዎች እዚህ ውስጥ እንዲገቡ ያደረገ ነው ብዬ ነው የማስበው። እና ለእኔ ተመችቶኛል። ብዙ ሰዎች እንዲሰጡ አድርጓል፣ ብዙ ሰዎች እንዲሳተፉ አድርጓል። እና በጣም መልካም ነገር ሆኖ ነው የታየኝ። መረዳዳት፣ መተጋገዝ ምንም ክፋት የለውም። እና መጥፎ ነገር እንሰራበታለን ሶሻል ሚዲያ አይደለም እንኳን እንደዚህ ጥሩ ነገር ለመስራት ሶሻል ሚዲያችን መጠቀሙ ምንም አይነት የተለየ መጥፎ ነገር ስላልታየኝ በጣም ተመችቶኛል። ወደፊትም በእንደዚህ አይነት ጥሩ ነገር ውስጥ ብንሳተፍ ጥሩ ነው የሚል ሀሳብ ነው ያለ ቤተሰቦቼ። እንደኔ እናንተ ደግሞ የተለየ ሀሳብ የተለየ አመለካከት ካላችሁ ኮመንት ላይ አስቀምጡልኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። በሸሩም በኮመንቱም በሁሉም ለተሳተፋችሁ ቤተሰቦቼ በጣም አመሰግናለሁ። አክብራችኋለሁ፣ ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ባይ ባይ።